አሻም አሻም ዲናቹ አድማጭ ተመልካቾቻችን እንኳን ወደ አሻም ቴሌቪዥን ዩቲዩብ ቻናል በሰላም ተወዳጃችሁ። ይህ የአሻም ቲቪ ዩቲዩብ ቻናል ነው። አሻም ቲቪ ባለፉት 6 አመታት በዜናና ወቅታዊ ጉዳዮች እንዲሁም በተለያዩ አዝናኝና አስተማሪ ዝግጅቶቿ ተወዳጅነትን አትርፋለች። ከዚህ ቀደም ተወዳጅነትን ያተረፉ ዝግጅቶችን በማስቀጠልና እንዲሁም አዳዲስ ዝግጅቶችን በማዘጋጀት ወደ እናንተ እየደረሰች ትገኛለች። ወደ አሻም ቲቪ ዩቲዩብ ቻናል ስለተቀላቀላችሁና አብረን ስለምንዘልቅ ደስ ይለናል። ወደ ዩቲዩብ ቻናላችን ስትመጡ ወቅታዊና ተአማኒ እንዲሁም ድምጽ ለሌላቸው ድምጽ የምንሆንበት የአሻም ዜናን ያገኛሉ። እንዲሁም ዘመኑን ይዋጁ ተዝናኖትን የሚፈጥሩ አዝናኝ አስተማሪና አስገንዛቢ ዝግጅቶችን በአሻም ቲቪ ዩቲዩብ ቻናል ተወዳጅተው ይከታተሉ። ቤተሰብ ስለሆናችሁን እናመሰግናለን። ዩቲዩብ ቻናላችን ሰብስክራይብ በማድረግ ይወዳጁ። አሻም ለኢትዮጵያችን፣ አሻም ለሁላችንም።